قدامي كساتاتين قتلوال انغدي ونبرم قيرنال انغدام غابزنال ابرن يمنا هونال مالسنو كزي بوحال يالو نغرال زكي انغدام قيرنال ادلا اسكون كنبرو بروغراموتشن ونبر بتشا سايون انغدام قيرنال انغداچنم انغدي تنش قويت تبلالش كن قويت بتلم دمو زاري منغر طالش لنلاتنو مجمري ادلا مجمري كن انكو اندنا متاش انكو مسلام قويات كيدو زي لحال بيني كيدو كيدي بتشا سمش مالو كيدي كيديالچن ايه نغر قدست نو بلن حسب كيدان نو علن كيدان نو علن سلاليس كيدو سلمنال كيدانم نو بلن حسب كذا كيدي نو كيدي بقى ارغتو نو اول تنش يازنن نبر اه يقول مچا يمسلال يمسلال دنا ياو قوامي نو كيدي بيتشار قوامي تسلافي نو اه عندي نش كيدي اغزابير مسك لا نشي لا اغزابير مسك بس اغزابير مسكنيو حنا مريم 58 اندين نو سلام نو ደናነ ማራቹ ና አስተውስ ቆይ ነምሮ እስቲ አ በባስ ነው 58 ምናምን የባስ ቁጥሮች 31 41 ኢየሱስ የኛው ናቸው እንግዲህ ኪዲን ከዚህ ቀደም ከኛ ጋር መታ እናቷ ለመፈለግ ነበር የመጣችው ሚገርም አይነት ቆይታ ነበር ምክንያቱም ንግግሯ ገርሞኝ ነበር ነይዛኔ ስሜቷ ላይ ገለጸችበት መንገድና ከኪዲ ጋር አድርገን የነበረው ቆይታ ማስተውስ ይኖርብናል ከዛ እንመለስና ዛሬ ምን አዲስ ነገር አለ ወደዚያው ምን አልፍ ይሆናል ፕሮግራም ተከታተለን እንምጣ እናቴ ለመጨረሻ ጊዜ ያገኘዋት 1999 ዓመተ ምህረት ነው እኔ 3 ወር አራሶኝ ነው አባቴ ወስዶኝ ወደዛ ያሳደገኝ ተውልዴ 40 ምንጭ ሆነ እንጂ አባቴ በአገር ግንጭ የሚባል ከተማ ነው ከዛ 9 ዓመት ላይ እንዳለው እናቴ ያገኘችኝ አስተዋወቁን ተገናኘን ከእናቴ ጋር ከዛ መሃል ላይ 8ኛ ክፍል ሲደርስ እኔም ቤት ውስጥ ብዙ ጫና ነበረብኝ እናቴን ወሰጂና አስተማረኝ አልኳት አባትሽ ያዝነብሻል እኔ ደግሞ ልጅነትም አለ አይደል በዛን ሰዓት እንዴት ነው የሚመስለኝ እንደማትፈልገኝ ነገር እንደዛ ክፋት መስሎኝ በቃ ከሁለቱም ጠፋው እናቴ ስም ሊና በቀለ ትባላለች በቀለ ወልደ ሰማይት እርግጠኛ አይደለሁም አባቴ እንደዛ ብሎኛል ሊና በቀለ ወልደ ሰማያት ነው ያለኝ ለሊና በቀለ ወልደ ሰማያት እሺ አባቴ ደግሞ ወርቀና ዳሪ ይባላል እዛን ሰዓት ከቤት ወጣውበት ከሁለቱንም ትቻቸው ነው የወጣሁት 99 እግዚአብሔር መስገን ህይወቴን መጥፎ ቦታ አልወደቀም ትዳር ያስኩ ትዳር ይዤ አንድ ልጅ ወለድኩ አንድ ልጅ ከወለድኩ በኋላ ሙዚቃ ፍላጎት ነበረኝ አራተኛ ክፍል ሆኜ ነው መጻፍ የጀመርኩት ግጥም ጽፋለሁ በልጅነቴ ከቤት ስወጣ ኤሊፎርሜንና ደብተሬን መጻፌን እና መጻፋቸው ግጥሞችን ብቻ ነው ይዤ ወጣሁ ምንም ይዤ አልወጣሁ 6 ብርና ይሄን ይዤ ነው ወጣሁት እሱ ግን ምንድነው ያረገው ያንን በልጅነቴ ልጅነት ዶክመንቴን እንዳለ ይዞ ይጣለው ይሽጣው አላቀም በዛ ትዳሬን በቃ ትቼው ወጣሁት ልጄን የስምንት ወር ህፃኑና ተመልሼ ወደ አባቴ ቤት ገባሁ ከዛ በኋላም በጣም ውጣ ውረድ ደርሶብኛል እግዚአብሔር ደግሞ ጥሎ አይጠለም እና እናትም ታስፈልገው ደግሞ እዚህ ቦታ ላይ ነው እና ልጄን አባቴ ጋር አስቀመጥኩና መልሼ ወደ ትምርት ገባው ወደ አዲስ አበባ መጣው ማንንም ሳስተምረኝ ራሴ ተምሬ እግዚአብሔር ይመስገን አሁን ጥሩ ደረጃ ላይ ነኝ ያ ሁሉ አልፎ ከሁለተኛ ትዳሬ ላይ ሁለት ልጆች አሉኝ በአጠቃላይ የሶስት ልጆች እናት ነኝ አቤትም አለኝ ያውጣ ውረዶች ሁሉ ተስተካክሎልኛል እሉዬ መልሽ እኔ አንድ ቃል ብቻ ነው በህይወት ባገኝሽ ደስ ይለኛል ከሰማሽን ግን እባክሽን ራሪልኝ በቃ እኔ ተራብኩ የተማው ሰው ነኝ በቃ ባንቺ ፍቅር ልጅም አግንቻለሁ ንብረቱንም አግንቻለሁ ሁሉንም ሙቀቱንም አግንቻለሁ ግን አንቺን ያጣውት አንቺን ብቻ ነው በዚህ ሰዓት ታስፈልግኛለሽ ፈልግሻለሁ ፈልግኝ እባክሽን እንገናኝ ነው ማለት mybunna.net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁንኑ ማዘዝ ይችላሉ። Bissinka Wild Coffee mybunna.net መልካም እንግዲህ ያየነው ነው ይመስላል ኪዲ በህይወት ዘመኗ ብዙ ውጣውረዶችን አይታለች ግን በቃ በሰክሰስ የተሞላ ወይም ደግሞ በድል የተሞላ ነበር ወደ መጨረሻው አካባቢ በተለይ ነበርው ነገር እንደነገርሽን ነገር ግን ከቤት ከወጣሽ በኋላ በሴትነትሽ በወጣትነትሽ በማታቂያ አካባቢ በመሄድ ብዙ ነገሮችን አሳልፈሻልና አንዳንድ ጊዜ
በቤተሰብ ፍለጋ የሚመጡ ሰዎች ጥያቄያቸውን ይዞ ሲቀርቡ ከነሱ ህይወት ውስጥ እንትኑን ብቻ አይደለም የሚታየው መፈለጋቸው ብቻ ሳይሆን ህይወታቸው ህይወታቸውንም አንዱ ላንዱ ትምርት ነው የሚሆነውና ያንቺ ለብዙዎች ትምርት ነበር ኮሜንቶቹም ላይ ብዙ ነገሮች ነበሩ ስላንቺ እኛም ካንቺ ብዙ ነገር ያወሰድነው ተመልካችም እንዲያው የኔ ህይወት እንዴት ነው በጣም ከባድ ነበር አሁን ለማናገር በጣም ከባድ ነው ባፊ አሁን እዚህ ጋር ባወራ ራሱ ሰዓቱ አይበቃንም እና በጣም ውጣውረዶች ነበሩ ብቻ እግዚአብሔር ይመስገን ውጣውረዱ ማለፈ ትልቁ ነገር እሱ ማለት ነው እንግዲህ ፕሮግራሙ ከተላለፈ በኋላ ደግሞ ምን አዲስ ነገር አለ ለነልሽ ነው ባንቺ በኩል እኔ በኩል ምንም የሰማሁት ነገር የለም እውነት እናትሽን ለመፈለግ ነው የመጣሽው ያንን ጥያቄሽን አስተናግደን እኛም ከሄድሽ በኋላ ዩቲዩብ ላይ ብዙ ነገር በስልክ ምንም የሰማሽው ነገር የለም ምንም የሰማሁት ነገር የለም ለተወሰነ ጊዜ በጣም ስከታተል ነበር በእናንተ ዩቲዩብ ላይ ማለት ነው እሺ ግን ምንም አላየሁትም በጣም ውስጤ ይጨነቃል በተለይ እዚህ ካስተላለፍኩ በኋላ በጣም ጭንቀት ስሜት ነው የሚሰማኝ የተረጋጋ ስሜት ውስጥ አይደለም እንጂ እናትሽ ነኝ የሚል ስልክም የተደወለልሽ የለም ምንም የደወለልኝ አቃታለሁ የሚል ወገንም የለም ምንም ነገር አልሰማም ምንም አልሰማም ለምን ለዚህ ያልታደልኩ ነኝ ብዬ በጣም ተሰማኝ ልጆችንም ተደብቄ እነሱንም እንዳረብሻቸው ብቻዬን ሳለቅስ ነው ያልኩኝ የሰማሁት ነገር የለም አይዞሽ አዎ ልጆችንም ዛሬ ይዘሽ ነው የመጣሽው የሚያማምሩ ልጆች አሉሽ በጣም ደስ ይላል ከነ ባለቤትሽ ወይዘሮ ሆሊና እንዳልሽው በህይወት ኖረው ባካላ ግተሻቸው ናፍቆትሽን ብትወጪ በጣም ደስ ይላል እሱ አንድ ነገር ነው ሰው ብዙ ነገር ስላለ ማለት ነው ዛሬ እንግዲህ ወይዘሮ ሆሊና በዚህ መገኘት አልቻሉ ግን በህይወት አሉ አሉልሽ እናትሽ ተገኝተዋል እሺ Hello. ወይ እናቴ እግዚአብሔር ይመስገን ደህና ነሽ ወይ እሉዬ ያለሽ ግን አለሁልሽ እግዚአብሔር ይመስገን ደህና ነሽ እግዚአብሔር ይመስገን በህይወት ደህና ነሽ በጣም ደህና ነኝ በጣም እግዚአብሔር ይመስገን ለሰዓትና ጊዜ ስላደረሰ እግዚአብሔር ይመስገን እኔም ስላሰማኝ በጣም እግዚአብሔርን አመሰግናለሁ ኪዲ ወላዲተ አምላክ ክብር ምስጋና ይድረሳት በህይወት ያለሽም አልመሰለኝም ነው ተናናቸው በጣም ደስ ያለኝ ሁሉ ሰላም አደረክሽኝ እግዚአብሔር ይመስገን እግዚአብሔር ይመስገን ለሁሉም ነገር እኛ እንግዲህ ወይዘሮ ሊና እርሶ አጠገባ ባይኖሩ እኛ ከሷ ጋር ሆነን እንግዲህ አምላኬ ተመስገን አዎ ወይ በጣም የት ነው ያሉት ሷሮ ቤት ነው የት ነው ስልኩ ሩቅ ሀገር ናቸው ሲባል የት ነው ያላችሁት ደስ የሚለው እሱ ነው። ሻሮ ናፍቃል ብዬ ነው። የት ነው ያሉት? እኔ ያለሁት ለጊዜው ወደ አሜሪካ ነው። አሜሪካ ናቸው። አሜሪካ ነገር። ሄዱ። እናቴ ደስ ይላል። በጣም ደስ ብሎኛል። አንቺን ድምጽሽን መስማቴ በጣም ደስ ብሎኛል። የእውነት ለመናገር እናቴ እንኳን ኖርሽልኝ በህይወት እንኳን ኖርሽልኝ እግዚአብሔር ትልቅ ነው እግዚአብሔር አያል ነው እውነቴን ነው የምለው እሉ በጣም ደስ ብሎኛል አዎ በጣም ነው ደስ ያለኝ እንግዲህ የፎቶ ልጆችን ባይ ደግሞ ሞር ደስ ይለኛል እኔ ስልክሽን ምንሽ ምታጭንና እሺ አክስት አጎቶችሽም አሉ እግዚአብሔር ይመስገን እንዳልሽ ሁሉም ቤተሰብ አለ ብዙ ነው ቤተሰቡ እነሱን ታገኛለሽ እህትሽንም ታገኛለሽ ሁሉንም ታገኛለሽ እሺ እሉዬ ሞልቷል ቤተሰብ እግዚአብሔር ይመስገን ሰርች እንደዚሁ ጎብዥ ኦኬ እሺ ትልቁ ነገር እግዚአብሔር እንኳን ለዚህ ያደረሰን አሚን ወርቃንም ሰላም ላይ ነገር እሺ እናቴ እሺ እናቴ
እሺ እንኳን ኖርሽልኝ እሺ አመስግኝሽን ቴንኪው በያ እሺ እናት እሺ እንኳን ደስ ያለዎት እንግዲህ ወይዘሮ ሊና ባሉበት ሆነው እንግዲህ ምን እንደሚሰማዎት መገመት አያቅተንም ግን ፕሮግራሙን አዎ ፕሮግራሙን እንዴት ተከታተሉት በምን አይነት ሁኔታ ውስጥ ሆነው አዩት ፕሮግራሙን በጣም ደስ በሚል ስሜት ነው ያው ሆድ ፍቶ ብሏል ጥላሁን ከሰሰ ነገሮች ሁሉ እኔ ባሰብኩት ሳይሆን እግዚአብሔር ባሰበው ስለሆነ በጣም ነው ደስ ያለኝ እናንተም ፕሮግራም አዘጋጃችሁ እሷንም ሳይመጣም ነው ደስ ያለኝ እና በጣም ቴንክ ዩ እግዚአብሔር ይስጥልኝ በጣም ቴንክ ዩ ሄሎ ሄሎ ቀጥሉ ቀርቶ ሄሎዬ ሄሎ ወይ አቤት ቱቢ አዎ ይሰማኛል ቱቢ ስሟ ዋና ስሟ ማን ነው ቱቢ ነው ቱቢ በዛው ነው የምትጠራው ያ ቲፕስታ ነው ሙሉ ስሟ ቲፕስታ በቃ በሱ ነው የምትጠራው የእሷንም ሁሉንም ነገር ኮንታክት አደረግሻለሁ ኢትስ ኦኬ ምንም ችግር የለውም እሺ ከዚህ በኋላ ተገናኝተናል እሺ እሺ እናት እግዚአብሔር ይመስገን እግዚአብሔር አገናኝቶናል አዎ እግዚአብሔር ይመስገን እመቤቴ ክዳነብራት ክብሩ ምስጋና ይስጥ እንኳን ደስ ያለሽ ጊዲ እንኳን ደስ ያለሽ እግዚአብሔር እንዴ በጣም በጣም ወይዘሮልና እዚህ ኖረው እዚህ ተገኝተው ስቱዲዮ ኬክ ኦርሰን አብረን ደስታችን ብንቋደስ በጣም ደስ ይለናል ግን ያው ቀደም ጸጊ እንዳለችው ነው የርቀት ጉዳይ አለ second round እንዳውም ኬክና ሻምፓኙን ከአሜሪካ ይዘው ይምጡ ኬክና ሻምፓኙን ከአሜሪካ ይዘው ይምጣው ከተለም ኬኩን ሙሉ ነው ሻምፓኙን በራሴ ወጪ ይመጣል በቃ በጣም እናመሰግናለን እንኳን ደስ አለው ሶስት ቆንጆ ቆንጆ ልጆቿ ባለቤቷ አሉ አንድ አፍታ ያውራቸው ይግቡና ዘመናዊ አፓርትመንት እንዲኖሩ ይፈልጋሉ? ሆሴ ሪል ስቴት ቦሌ መድኃኔዓለም ቴሌፊት ለፊት ባለ 23 ወለል ቅንጡ አፓርትመንት ይዘን እየመጣን ነው። ሽያጭ ጀምረናል። በ6966 ይደውሉ። ሆሴ ሪል ስቴት ከቃልም በላይ። እሺ እንቀበላቸዋለን ቤተሰቦቿን እንቀበላቸዋለን። እንኳን ደስ አላችሁ ባለቤቷን የህሊና ባለቤት የልጆን ባለቤት የኪዲል ታውቁ ጤናስትልኝ ወይዘሮ ሊና ጤናስትልኝ እንደምንወት እግዚአብሔር ይመስገን እንኳን ደስ አለው ደስ ብሎናል እንግዲህ እንኳን አብሮ ደስ አለን እግዚአብሔር ይመስገን ለዚህ ቀን ያበቃን እግዚአብሔር ይመስገን ዘላለም ባያለውኝ አሜን ዘላለም ያርገልን እንግዲህ መጨረሻውን ያሳምርልን አዎ በጣም ደስ ይላል ልጅ የመጀመሪያ ልጅ ነው አሳውቂያቸው ማን ማን እንደሚባል የመጀመሪያ ልጅን ተዋወቂያት ሲፈን ትባላለች ሲፈን አቤት ኦ ዋው እሺ ስንት አመቷ ነው 14 አመቷ ናት 8ኛ ክፍል ተማሪ ናት አዎ 8ኛ ክፍል ናት ሁለተኛዋ ደግሞ የማርያም ትባላለች እሷ 7 አመቷ እንተኛ ክሪኒክ እሷ ኬጂ 3 ናት አሚን ሶስተኛው ደግሞ ወንድ ነው አሸናፊ ይባላል ሃሎ በልስቲ ሃሎ በላቸው ሃሎ በል ደዳንሻ የተለ እግዚአብሔር ይመስገን አው ትልቁ ነገር እሱ ነው በጣም ግዴ እግዚአብሔር ይመስገን በጣም ነው ደስ ያለኝ እግዚአብሔር ፍሬዎችን ይባርክ አሜን ይባርክ ያስባችሁ ሁላችሁም ማግራችንም ሰላም ያድርግልን አሜን አሜን እግዚአብሔር ጋር እንመጣችሁ እንገናኛለን እሺ በቃ እግዚአብሔር ደግሞ ለአይነ ስጋ ምን እንገናኝበትን ቀን ይስጠን ባንቺንም የባለቤትሽንም
አይሹ አራት ለሞላው ነው ዛኔ ከዳና ብረት በ16 ነው የተወለደው እግዚአብሔር ይመስገን አሜን ይመስገን ይባርክልሽ አሜን ሁላችንም ሰላም ያርግልን ሁላችንም በሰላም በደስታ እንዲያገናኘን አሜን እናት አሜን እሺ ብርሃን ባንክ ምቹ አሳማኝ ፈጣን በብርሃን ስኩል ፔይ ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ ይሁን የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የቢል ክፍያውን በብርሃን ኢንተርኔት ባንኪንግ ወይም በሞባይል ባንኪንግ በመከወን ጊዜውን ይቆጥቡ እንደ ስማችን ብርሃን ነው ስራችን ብርሃን ባንክ ለቴክኖሎጂ መስጋናው ይግባና ይላል ደብዳቤው ሲጽፋ ቴክኖሎጂ አንዱ ይሄ ትልቁ ነገር ይሄ ነው አይደለም እንዴ አዎ ቢችሉ ደግሞ ያው ስራ ላይ ስላሉ ነው ይቅርታ ጠይቀዋል ወይዘሮ ሊና እንዲሁም ቤተሰብ ሙሉ በድጋሚ እንኳን ደስ አላችሁ ለማለት እንወዳለን ቅድስት ኪዱ ኪዲ እንዲሁም መላ ቤተሰብ በድጋሚ እንኳን ደስ አላችሁ እግዚአብሔር ይስጥ የባለቤትሽን ስሜት እንስማ ምን ተሰማው እንግዲህ ከኪዲ ጋር ያው በትዳር ብዙ አመት ቆይታችኋል ልጆች አፍርታችኋልና ለእናቷ ያላትን ስሜት ከማንም በላይ በቅርብ እርሶ የሚያውቁት ይመስለናልና የዛሬውና የነበረው ስሜት ይለያያል ምን ይላሉ እርሶ እዚህ ላይ ያው ይታወቃል የእናት ፍቅር ምን ያህል ጉጉት እንትን እንደሚያስከትል እና ብቻ ብዙ ጊዜ ስትናገር ቀን ያቺ ቀን አለ ታገሽ ነው ማለት በቃ ሁሉ ነገር ያለ ቀኑ አይሆንም ባለፈው መጣ በጣም ጓጉታ እንትን ብላ ነበር ጸጸት ሲባል በቃ ምንም ነገር ሌላው ተደውሎ ቶሎ ተጠርቶ ወዳው እንትን ሲል የሆነ ተስፋ መቁረጥ አለ አይደል የዛ አይነት ሲሰርባት አይዞሽ በቃ ያቺ ቀኗና ሰዓቷ እግዚአብሔር ይፈቅድላት ቀን አለችና ያቺን ቀን መጠበቅ ነው ያለ ቀኑ አይሆንም ይያልኩ እንደ እግዚአብሔር ፈቃድ ይኸው በቀኑ መቼም ድምፁን ሰማት እግዚአብሔር ይመስገን አዎ እግዚአብሔር ይመስገን ምስጋና ነው ለሱ እውነት የሚሳነው ነገር የለም ይኸው አያት አረገቻቸው ያውም የሶስት ቆንጆ ቆንጆ አዎ በጣም ደስ ይላል እንዳልከው ነው ሁሉ ቀን እግዚአብሔር ነው የሚገርም ነው ቀን እንደዚህ አይነት ነገር ግን በጣም በመጨረሻ እንደዚህ ደስ በደስታ መደም ደሞ ደስ ይላል ደሞ መተው ባካል በጣም ቶሎ እንደምንገናኝ እናስባለን እውነት ነው እኔ ከምንም በላይ እግዚአብሔርን በጣም የሚያመሰግነው ምንድነው በህይወት ስካለች እኔ ድምጿን መስማቴ ለኔ ትልቅ ነገር ነው እውነት ለማናገር በጣም ትልቅ ነገር ነው በዚሁም ደግሞ እናንተንም በጣም ማመሰግናለሁ እውነት ለማናገር እናንተ እንደው ቅንነታችሁ የምታረጉት መልካም ነገሮች እንደው ለስጋ ብቻ ምድራዊ ብቻ ሳይሆን ለህይወትም ይሁን ነገር ነው እግዚአብሔር ይባርካችሁ እኔ በሌላ ምንም እምላችሁ ነገር የለም ቀናችሁን ጊዜያችሁን ቀሪ ዘመናችሁን እግዚአብሔር ይባርካችሁ ትልቁ ነገር እምለው አሜን እናመሰግናለን በድጋሚ እንኳን ደስ አላችሁ አዎ በድጋሚ እንኳን ደስ አላችሁ እንግዲህ ወይዘሮ ሊና አሜሪካ ነገር ነው የሚኖሩት ከልጃቸው ጋር ከኪዲ ጋር በስልክ ነው ማገናኘት የቻለው ከዚህ በላይ ርቀት መሄድኛ ማልቻለም ግን ይመጣሉ በቅርቡ ሲመጡ ደግሞ ሰብሰብ ብለን አንድ ላይ በደንብ ምናሳልፈው ጊዜ ይኖረናል ብለን እናስባለን እንግዲህ በጣም ነው እናመሰግነው እንኳን ደስ አላችሁ ነው ለነለም እንችለው እውነት ነው እንኳን ደስ አላችሁ በድጋሚ በጣም መሰከናለሁ። አሁንም በድጋሚ አሜሪካ ላሉት ቤተሰቦች በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን። እንግዲህ የዛሬው በግራሚ ከሳት የተገናኙ ቤተሰቦች እነሱ ናቸው። በጣም እናመሰግናለን። በዚህ አጋጣሚ ግን ወረፋ የምትይዙ 7696
AF ላይ አፋላጊ በሚለው ላይ ማለት ነው እዛ ላይ ብቻ እንድትጠቀሙ አደራ ለማለት እንወዳለን ሁልጊዜም ሰዎች ሲፈልጉ የምናስቀምጣቸው ቁጥሮች ሲገናኙ ብቻ የሚደወልባቸው መሆናቸውን አትርሱ እነሱ መስመሮች በተያዙ ቁጥር እንደዚህ ቤተሰብ ማገናኘት እንደልብ መስራት በጣም ያዳገተን ስለሆነ እነሱን ቁጥሮች እንድትጠቀሙ አደራ ለማለት እንወዳለን ደስታችንን ደግሞ እናት ሲመጡ ደግመን የምናከብር ይሆናል ማለት ነው ደስታችን ይከተላል አዎ ደስታችን ይሰፋል ለዛሬው ግን በቃ ስለዚህ ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን ማለት ነው አብራችሁን ቆዩ